የክህደት ጥቃት የምንዘክርበት ዕለት የታሪክ መጥፎና ጨለማ አጋጣሚ ብቻ ሳይሆን መከላከያ ኃይላችንን እንደ ተቋም ባደረጀንበት አስተሳሰብና በነበረበት ያደረጃጀት ኢፍትሃዊነት አገር በሂደት እጅግ ከባድ ዋጋ ከፍላ የተማረችበት የማይረሳ አጋጣሚያችን መሆኑን እናስታውሳለን። ጥቅምት 24 ለሰራዊታችንና ለሀገራችን በክፉ አጋጣሚ የታጀበ ፈረንጆች ብለሲንግ ኢን ዘ ዲስጋይዝ እንደሚሉት ነገር ግን ልዩ አጋጣሚንም ይዞ ብቅ ያለበት ድንገተኛ ክስተትም ነበር። ታላቁ የጥንታዊ የቻይና የጦር ልሂቅ ሳንሱ በጠላታችን እንዳንሸነፍ የሚያደርገን ጉዳይ ዘወትር በእኛ ቁጥጥር ውስጥ ያለ ነገር ነው ይላል። ነገር ግን ጠላታችንን እንድናሸንፈው እድል የሚሰጠን ግን በጠላታችን በራሱ ነው ይላል። ጥቅምት 24 ጠላታችን ራሱን በስውር ራሳችን ውስጥ አደረጃጅቶ በራሳችን አመራርና ጓዶች ከውስጥ ታፍነንና ተወክተን ከፍተኛ ቁጥር ያለው ትጥቅና የውጊያ ሎጂስቲክስ አቅማችንን በግፍ በአሻጥር ተቀምተን በተደራጀ አግባብ በአሳቻ ሁኔታ በድንገት ወታደራዊ ኮሙኒኬሽን አውታራችን በቅጽበት ራሱን በጠላትነት በቀየረ ኃይል እጅ ወድቆ ምንም አይነት ምላሽ ለመስጠት የማያስችል ሁኔታ ውስጥ ራሳችንን እንድንገን የተገደድንበት አጋጣሚ የጭካኔና የክህደት ጥግ ከጠላታችን ያየንበት አጋጣሚ ከነ ሙሉ ህመምና መከራው ለሰራዊታችንና ለመላው መከላከያችን ከጠላታችን የተበረከተልን የአሸናፊነት ገፊ ኃይላችንም ነበር። ከክህደቱ ቁጭትን ሰንቀን በውስጣችን ራሱን ካደረጀበት ሴራ ራሳችንን ነጥቀን ከፈሪ በትሩ ስንዘራ በጀግና ቁጣችን እሳትን ለብሰን በሰዓታትና በአጭር ቀናት ተደራጅተን አጸፋዊ ምላሽ እንድንሰጥ አስገድዶናል። በዚህ ቁጭትና ቁጣ ልክ ያስገነፈለን የጠላታችን የክህደትና የጭካኔ ጥግ መሆኑን ስንረዳ እውነትም ጠላታችንን ያሸነፍንበት ዋናው ቁልፍ የተሰጠን በጠላታችን በራሱ ነበር ማለት እንችላለን። አሁንም ጀግንነትን በሰላም ግንባርና የሰላም መንገድ በመከተል የሚደገመው መላው ህዝባችን ትግራይን ጨምሮ በሁሉም የሀገራችን ክፍል ሰላም እንዲሰፍን በአዲስ እይታ በሙሉ ተስፋና አስተሳሰብ በፍቅርና በይቅርታ በጭካኔ ለመጓዝ መሰረቱን ጥለዋል። የኢትዮጵያን ሰላምና ግዛታዊ አንድነቷን ለማስጠበቅ በአራቱም ማዕዘናት የተሰማራው ሰራዊታችን የዘላቂ ሰላማችን ፍቱን ዘብ መሆኑን በመስዋዕትነቱና ድሎቹ እያረጋገጠ ይቀጥላል። የዚህ አሳዛኝ ክስተት ግን በዋነኝነት እውነተኛ ትምህርት ልንወስድበትና ዛሬና ነጋችንን ለማስተካከል የማያዳግም ትምህርት የምንቀስምባቸው አጋጣሚዎች አድርገን በመውሰድ ከፊታችን የተደቀነውን እጅግ ውስብስብና ጠንካራ የመልሶ ግንባታ ስራ ፈተናዎች ከሰላማዊ ሐሳብ ፍልሚያ ጠረጴዛ ላይ ብቻ ለመግዛት ልንጨክን ይገባል። ህዝባችን ሀዘንና ቁስሉን እንዲያክም ሰፊ የእፎይታና የጥሞና በቂ እድል እንዲያገኝ በትዕግስት መስራት ይጠበቅብናል። እውነተኛ ፈውስ
ከጊዜ ጋር በሂደት የሚመጣ መሆንን በመረዳት በችግሩ በከፍተኛ ደረጃ የተጎዱ አካባቢ ነዋሪዎች ስሜትና የልብ ትርታ በእጅጉ በማዳመጥ ተገቢውን የቅርብ ድጋፍ ማድረግ ያስፈልጋል። ይህ ጦርነት ለመከላከያ ኃይላችን የገለጠልን የተለየ የዘመኑ ምስጢርና ግምገማ ቢኖር የኢትዮጵያን ትንሳኤ በከፍተኛ ስጋትነት የሚቆጥሩ ኃይሎች በደጅ መሆናቸውና በመረጃ ጦርነት በጫናና ማዕቀብ እንዲሁም በልዩ ፍላጎት ማስፈጸሚያ የአካባቢ ዘመቻዎች ቀለበት የመክተት ዝንባሌዎች መኖራቸውን ግምት ውስጥ ማስገባት እንዳለብንና ሁልጊዜ የታጠቅንና የተዘጋጀን መሆናችንን እንደ ሰራዊት ማረጋገጥ ቀዳሚ ተግባራችን መሆኑን በአንክሮ በመገንዘብ ነው። በዚህ ረገድ መላው ህዝባችን በተለይ ደግሞ ወጣቱ ለሰላምና አንድነታችን መደፍረስ ምላሽ ለመስጠት በነቂስ ወጥቶ እንደተሰለፈ አሁንም አገርን ለማስከበር በከበረው የውትድርና ሙያ ለማገልገል ሰራዊታችንን በስፋት እንዲቀላቀሉ እንዲሁም ህዝባችን ጽኑ ደጀነቱን አጠናክሮ እንዲቀጥል ጥሬን አቀርባለሁ። ውሻ ወደ ትፋቱ እንደሚመለስ እጅግ ብዙ ዋጋ ወደ ከፈልንበት አውዳሚ የዘረኝነት አስተሳሰብና አደረጃጀት ሳንመለስ በህብረ ብሔራዊት ኢትዮጵያ ልክ የተገነባ ዘመናዊ መከላከያ ሀገር ኃይል የመገንባት ጅምራችንን አጠናክረን እንቀጥላለን። መልካም የመታሰቢያ ቀን የትምህርትም ቀን ይሁንልን። አመሰግናለሁ። እናመሰግናለን። መቼም የማንረሳው መቼም እንዳይደገም ስለምንፈልግ ነው። ከዚህ ቀጥሎ በመከላከያ ማርሽ ባንድ ታጅበን የኢትዮጵያን ብሔራዊ መዝሙር በጋራ እንዘምራለን። ጄኔራል መኮንኖች ብቻ ወታደራዊ ሰላምታ ይሰጣሉ። ሌሎች በተጠንቀቁነን ብሔራዊ መዝሙራችን በጋራ እንዘምራለን። ፕሮግራማችን በዚህ ተጠቃሏል።